السلام عليكم ورحمة الله وبركاته. ودي ተከበራችሁ የጀሙ ቤተሰቦች እንደምን አላችሁ? እኔ ደህና ነኝ። ሰርፕራይዝ በጣም ደስ ብሎኛል። ዛሬ በነገራችን ላይ በጣም በቃ ማየት ወይም ደግሞ የጓጓሁት ነገር ነበረ። ብዙ ጊዜ እንግዲህ የማዳን ቅመሞች ሸቃሎች ማለት ነው፣ እንቅልፋችን ስንነሳ ሮጠን ምንድነው የምናደርገው? ስልካችን እናያለን ማለት ነው። ማን ደወለ፣ ምን አለ፣ ምን አዲስ ነገር አለ የሚለው ነገር ሁላችንም ጋር ነው እና በጣም ድርብ ደስታ በደስታ ሁኛለሁ። በነገራችን ላይ ይሄ ደስታ አንድ ደስታ አይደለም፣ ሁለት ደስታ። ኦ ማይ ጋድ! ትላንትና ኢትዮጵያ በኳስ ጨዋታ አሸንፋ ማለት ነው፣ ወላሂ ነው የምላችሁ። እንደ ጎሉ ሲገባ ልክ እኔ እዛ ቦታ ላይ የነበርካል ነው ዎ ሆናልኩ። ከዛ ማዳምን ባሏ ምን ሆነሽ ነው? ኢትዮጵያ መዝርን አሸነፈች፣ ኢትዮጵያኛ ጎል አስገባናል አልኳቸው። ነው ምን አሉ? አዎ አልኳቸው። መዝር እኮ የተሸነፈችው ማመድ ሳለስ ስለሌለ ነው አሉ። ሲሉ አይደለም አልኳቸው፣ የእኛ ልጆች ጎበዝ ስለሆኑ ነው። ወይኔ በእናታቸው፣ ወላሂ በጣም ደስ ብሎኛል። እና በዚሁ አጋጣሚ ኳስ ተጫዋቾቻችን በጣም እናመሰግናለን፣ ክበሩልን። የሀገር ፍቅር ለካ እንደዚህ ነው። የእውነቴን ነው የምላችሁ፣ የሀገር ፍቅር እንደዚህ ነው የሚያሰክረው። ብቻ ይሰዋራ ወላሂ አልቅሽ ያለው በቃ ከደስታው አንጻር ማለት ነው። ሲጀምር መጀመሪያ ላይ ከመስር ጋራ ጌትማ ሊጋጠሙ ነው ሲባል ህልምን ቅዠት ነው መሰለኝ። ምክንያቱም እኛ ታውቃላችሁ በኳስ ጨዋታ ብዙም እንትን አይደለንም እና ከመስር ጋር ከኢትዮጵያ መወዳደር የነበረበት በሩጫ ነው እንጂ በኳስ አይደለም እያልኩኝ ነበር። ወረቢ የሆነ ቤት ራሱ ኮመንት ላይ ጽፌ ያለው እና ያኔም እናሸንፋለን አላልኩም። ምክንያቱም መስሮች ማሻላ ያኔም በኳስ ጎበዞች ናቸው እና ማለት ነው። ከዛ ህልም ያኔም ምንም እንደው ወላሂ ማለት ነው እዛ ላይቭ ላይ ራሱ ሲያስተላልፉት እንደው በዜሮ ሁለታቸውን ቢወጡ ነው ያልኩኝ። ምክንያቱም እኛ የምንሸነፍ መስሎኝ ነበር፣ ግን ድል ለኢትዮጵያ ድል ለኢትዮጵያ እያልኩ በጣም ዱዓ እያደረኩ ነበር እና ለዛውም ኢትዮጵያ ሁለት አስገብታ በዜሮ አስባችሁታል? ኦ ማይ ጋድ ወላሂ በጣም ደስ ብሎኛል። በዛውም ደግሞ ዛሬ ጠዋት ስነሳ ደግሞ ስንት ጊዜ በነገራችን ላይ ጓደኞችን ሲጨነቁ ነበረ፣ በዙሪያ ያሉ ሰዎች የሚወዱኝም ጀሙ ኢትዮጵሽ የደረሰ ጀሙ እንዴት ነው? ምን አዲስ ነገር አለ? እኔ ምንም አዲስ ነገር የለም አታስታውሱኝ እያልኩኝ ማለት ነው። እነሱም በጣም አዝነው ነበር። በዚህ በነገራችን ላይ ጓደኞች በጣም ደክመውበታል። ይሄ ቻናል የእኔ ብቻ ሳይሆን እንዳለ የፋሚሊ ዩቱብ ውስጥ ያሉ የሚከታተሉኝ እንዳለ የእነሱ ማለት ይቻላል ማለት ነው። እና ብዙ ሰው ተጨንቆ ነበር። ደስታዬ እጥፍ እጥፍ ድርብ ከእንቅልፌ ስነሳ፣ ከዛ ያው እንደለመደብኝ ዩቱብ ስቱዲዮ ውስጥ እገባለሁ። ከዛ ዩቱብ ስቱዲዮ ውስጥ ስገባ ምን ባይ ጥሩ ነው? የዶላር ምልክት። ከዛ እንዴ ይሄ አይኔ ነው እንዴ ብዬ ደግሞ አላመንኩ። ይሄማ አይኔ መሆን አለበት ብዬ ምክንያቱም ቦር ውስጥ ነው አሳውቃለሁ አለኝ። ቦር ውስጥ ምላሽ እሰጣለሁ ብሎኛል እና አይ ይሄ ህልም መሆን አለበት፣ ጀሙቲ መንቃት አለብሽ ምናምን ብዬ ማለት ነው። ሽንት ቤት ሄጄ ተጣጥቤ ፈራርሽ መጣሁና መልሽ የከፈትኩት ስከፍተውም አሁንም የዶላር ምልክት አለ። ምንድን ነው ይሄ ነገር ብዬ ደግሞ ወደ ክሮም ውስጥ እገባለሁ። ምን ቢለኝ ጥሩ ነው? ኮንግራዴሌሽን። ከዛ ወይኔ እንዳይሰሙ እናንተ፣ እዚህ ቤት እኮ ወላሂ ነው የምላችሁ ቪዲዮ መስራት አይቻል ምን አይቻል እንደ ድሮ እኔ አስደናውን ፍትፈታ ራሱ ጠፍቶብኛል። በቃ ምክንያቱም ቪዲዮ መስራት አይቻልም፣ ምንም ነገር አይቻልም። የልጆቹ ቤት ነው፣ ስራውም አይለቃችሁ ከልጆቹ ጋር ምንም ጊዜ የላችሁም እና ቪዲዮ ለመስራትም አሁን ሊቭ ራሱ እኔ ሊቭ ነበር እገባለሁ አልኩኝ የነበረው ግን አይመቸኝም። ስለዚህ በዚህ አሁን ሴትዮዋ እንቅልፍ ተኝታለች፣ አንደኛው ልጅም ተኝቷል። እኔ ደግሞ መጥቼ ለምን ደስታ ቶሎ ገልጭ ወደ ስራ ሄደ ምግብ ስሬታ ብዬ ነው እንግዲህ ይኸው ከተባረርኩ ይሰራውበላች እና ሞኔታይዜሽን ሁሉም ማለት አንስቶብኝ ነበር። ወር ከምናምን የአምስት ነበር የቀጠረኝ፣ ዛሬ ስንት ነው? ቀን አስር ነው አይደለ? በፈረንጅ አስር ማለት ነው። ስለዚህ በወር ከአምስት ቀኑ ከስድስት ቀኑ ሞኔታይዜሽንን መለሰልኝ እላቸዋለሁ እና
በጣም ተደስቻለሁ። እንግዲህ ድል በድል ሆነናል። ኢትዮጵያ በእግር ኳስ ጨዋታ አሸነፈች። ጅቡቲ ደግሞ ከዩቱብ ካምፓኒ ጋር ተጋፍጣ ስንት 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 ነገር ሆና የዩቱብ ካምፓኒውን አሸነፈችው ማለት ነው። እኛ ኢትዮጵያውያኖች ሁሌም ድል በድል ነን እና በጣም ደስ ብሎኛል። ውድ የሀገሬ ልጆች እንኳን ደስ አላችሁ። የእውነት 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 አቡበክርን አይቲዩ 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 ራሱ አልጠግበው ብያለሁ። ኳስ ተጫዋቹ ማለት ነው። ጩጬ ነው ገና 22 ዓመት ነው እንደዛ ነው መስለኛል። ሲታይ ራሱ ጩጬ ነው፣ ግን ሱብሃንላ በመስሎች ራሱ አይን ገብቷል። በአረቦች አይን እንዳለ ገብቶ ሁላቸውም አህመንት አቡበክር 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 ነው የሚወላ አቡበክር አቡበክር አቡበክር። በቃ ገና ትንሽም ነው ያኔ፣ ገና ወጣት ነው። በዚህ እድሜው እንደዚህ እንትን ብሎ በቃ ህይወታችሁ እኮ በነገራችን ላይ ይሁን ነገር ሰርታችሁ ወይም ይሁን ነገር አድርጋችሁ ውጤታማ ስትሆኑ ከዛ በላይ ደግሞ ሀገር ወክላችሁ ሄዳችሁ አስባችሁ ሀገራችሁን ህዝብ በሱ በእነሱ በተጫዋቾቹ እኛ ተደሰትን፣ ግን እነሱ ባሸንፉ ኖሮ እኛ እናዝን ነበር ማለት ነው። ስለዚህ ለእኛ ለኢትዮጵያኖች በሙሉ ደስታ ሆነውናል። ሁሌም ክበሩልን፣ እድሜያችሁን አላህ ያርዝምልን፣ እናንተ መሰሎቻችሁን ተከታታዮቻችሁን ያብዛልን። እናንተ እንደናንተ ጠንካራ የሚሆኑትን ማለት ነው እንሻላ። ከአሁን በኋላ ኢትዮጵያ እንግዲህ የአፍሪካ እንኳን የአፍሪካ ዋንጫ የኢትዮጵያ አቴንሽን የት ነው መሰላችሁ? ብዙ ምለው ነገር ነበር። አቴንሽን ስራውና ልጆቹ ጋር ነው ማለት ነው። እና እንኳን ከአፍሪካ ወይም የአፍሪካ ዋንጫ ጥር ነው ማለት ነው። የዓለም ዋንጫ ራሱ ኢትዮጵያ በእጇ ሆናል። ከአሁን በኋላ ወደፊት ነው እንጂ ወደኋላ የለም። እና እንኳን ደስ አለሽ ኢትዮጵያ ሀገሬ። ጠላቶችሽን ደግሞ እንቺ ደግሞ ከፍ ላይ አንድ መስል ደግሞ ምን ሲል ነበር መሰላችሁ? ኢትዮጵያ ሀገሬት መሆያ ከደት ጉራ አለ ደሂን አባ አናሲር መድኑና ጅብ ሀቡብ እሽረብ ብሳደልያ አለ። እና ኢትዮጵያ ውሃው ኳሱን ወስዳብናለች። ስለዚህ እኔ አሞኛ እብድ መሆን እፈልጋለሁ። ከገሰደልያ ክሊኒ ልግዛ እያለ እኔ በሳቃሽ ጎረቤት እንቅልፍ ራሳልኛው እንዳለ ቲክቶክ ምንድር በቃ ምስሎች እንዴት እንደሚሆኑ ምክንያቱም እኛን ንቁን አልገባቸው። በተለይ በኳሱ አለም እኛም የፈራነው ነገር ነው እና ኢትዮጵያ ደግሞ በኳሱ ያው ብዙም እንዳልሆነች ሁሉም ያውቃል። ስለዚህ እንኳን እነሱ እኔ ራሴ በበኩሌ ፈርቻለሁ። መሐመድ ሳልህ ደግሞ እኛ ንቁ ነው ገባችሁ? እኛ ንቁ ነው ኳሱ። እኔ የመሐመድ ሳልህ አድናቂ ነኝ። ቢሆንም ግን እሱ ያልተጫወተው ከኛ ከኢትዮጵያኖቹ ጋር ንቁ ነው ገባችሁ? ግን እኛ አሸንፈን ሲሄዱ ምን ይሰማችሁ? ምን በቃ አስባችሁታል? ይንገበገባሉ። ውሃው በዚህ ወስደን በዚህ ኳስ ወስደን አቤት ኢትዮጵያ ሀገሬ ሁሌም ከፍ በይ፣ ዘረኞችን ያጥፋልሽ። በቃ እኛ ሁሌም ደስተኛ ነው። እውነት በቃ ሀገራችን ለም በለም ያድርግልን። ጠላቶቻችን ዘር ከዘር የሚያነካኩ ሂጃ መቼም አይበረከትልኝም። ዘር ከዘር የሚያነካኩ ድሮ እኮ የምትጮኸው ጀሚላ የለችም እና ከዛን ከዚህ የሚያፋጩ ሰው ያድርግልን። እኛም ሀገራችን ከፍ ትበል። ሁሌም ሀገራችን ለማጥፋት ወይም ድንጋይ የተሰራውን ቤት ድንጋይ ላይ ለማፍረስ ድንጋይ ወርውሮ ለማፍረስ ሳይሆን ለማቃናት አላህ ልቦናችን ይስጠን። ሀገራችን ሁሌም ከፍ ትበል። ሙስሊም ክርስቲያኑ ብሔረ ብሔረሰቦቹ ሁሉም ተዋደውበት የኖሩበት ሀገር ናት። ወደፊትም ትቀጥላለች። ምን ልበል? ጩሂ ጩሂ እያለኝ ነው። ትላንትና አልቅሼ ጩሄ ዛሬም በቃ ተጨመረ። ገባችሁ? ኦቨር ዶቨር ሆነ። የሆነም አሁን ይህ ቪዲዮ አልሰራም ነበረ፣ ያኔ ስለማይመቸኝም ቪዲዮ ስሰራ ካሉ ደግሞ ችግር ነው ስለማቁም ማለት ነው። የራሴ ክላስ የለኝም። ይህን የልጆቹ ክላስ ነው። ግን ከእንትን ካለ ያኔ ካወቁ ይወቁ። ዛሬ ደስታ አይቀል ነው። ኢትዮጵያ አሸነፋ። እኔ ሞኒታይዜሽን ስንጥቀ ስታገለግ የነበሩን ተመልሱ። እንዴት ነው ለዩቱብ ቤተሰቦቼ ደስታን የማላ እንዴት ነው እኔ እንዴ በጣም አስባችሁታል። ኦቨር ነው አሁን ቢያባሩኝ አይ ዶንት ኬር ነው የምለው። በቃ ደስ ብሎኛል። ሚሱ ቢም ዳት የሚለታለው ጓደኞቼ ደክመውለታል። ብዙ ሰው ተጨንቆ ነበር ተመልሶልኛል። ጓደኞቼ እንኳን ደስ አላችሁ ለተጨነቃችሁ።
እንደውም ብዙ ጊዜ እኔ አልከፍትም ብያቸው ነው እንጂ አዲስ ዩቲዩብ ከፈችና እናሳድግልሽ ወር ውስጥ ነው ሞኔታይዜሽን የምትሆኝ ምናምን እያሉ እያበረታቱኝ ነበር። ግን ዩቱብ ቅስም ይነክቶት ነበር። በነገራችን ላይ ስራው ራሱ ጠፍቶብኝ ነበር። ዩቱብ አሰራሩ ራሱ ጠፍቶብኝ ነበረ። ግን አልሐምዱሊላህ ተመልሷል። እንግዲህ እንሻላ አሪፍ አሪፍ ነገሮች ይዤ እመጣለሁ። እዚህ ቤት ሆኜ ሳይሆን እንሻላ ሌላ አዲስ ቤት ስቀይር ማለት ነው። እዚህ ቤት ሆኜ መስራት አልችልም ብዙ ነገሮች። ግን አዲስ ቤት ስቀይር አዲስ ፈታ ባለ ነገሮች ወይም ደግሞ ሀገር ስገባ እንሻላ ሀገር በቅርቡ እንገባ ነው ፕሮሰስ ጀምሮ ያለው እና አበረታቱን። ጥሩ ጥሩ ነገሮች እለቅበታለሁ። እንግዲህ እኔ ዘረኛ አይደለሁ፣ ሀገሬን እወዳለሁ። ሀገሩን የሚወድ ሰው ደግሞ መበረታታት አለበት። በቃ ሀገርሽን ትወደሽ ህዝብሽን ትወጃለሽ። በጥቅሉ ዘረኛ ከማበረታታት ሀገሩን የሚወድ ሰው እምነቱን የሚወድ ሰው አበረታቱ ማለት ነው። እኔንም አሳድጉኝ። ሰብስክራይብ ያላረጋችሁ ሰብስክራይብ አድርጉ፣ የደውል ምልክቱን ተጫኑ ለሚደርሳችሁ፣ ላይክም አድርጉኝ ማለት ነው እንዳትረሱት። እና ይህ ይመስላል ለነበረን ቆይታ በጣም አመሰግናለሁ። ኢትዮጵያ ሀገሬ ሁሌም ከፍ በይ፣ ክፉሽን አያሰማኝ። በቃ ከዚህ በላይ ልገልጻት አልችልም፣ ሀገሬን ማለት ነው። ሀገራችሁ የኔም ሀገር፣ የሁላችንም ሀገር፣ የብሔር ብሔረሰቦች ሀገር ደሞት የሞኝታዘር ሆናለች። ኢትዮጵያ ኳስ ጨዋታ አሸንፋለች። ምን ልበላችሁ፣ አሸናፊች ዘሮ አልችልበትም፣ አልችልበትም። እንዳሳያችሁ ነበር እኛ ሁሌም አሸናፊ ነን እያልኩኝ ማለት ነው። የኢትዮጵያ ባንዲራ አሁን የኢትዮጵያ ባንዲራ ገዝቼ እንደዚህ ነበር የምዞርባቸው። እውነት ሌላ ደህና ስራ ቦታ ያለበት ቦታ ነው ማለት ነው። እንደዚህ ግን የአሸናፊ ዘሮች አሸናፊዎች ነን እያልኩኝ ያፍሮም ነበር ያለው። አረረረረ ጠፋብኝ። የእውነት ከደስታ አንጻር አሁን የዘፈኑን አውቀዋለሁ፣ ግን ከደስታ አንጻር ሁሉ ነገር ጠፍቶብኛል። በቃ በእኔ ደስታ የምትደሰቱ እንደሚያስደስታችሁ እርግጠኛ ነኝ። ለዛ ደግሞ ሀሳብ አስተያየት ትሰጣላችሁ። ያው ዛሬ ቀርጬባችኋለሁ ከደስታው አንጻር ደግሞ ይሄን አስተካኪ ብዙ ጊዜ ቀበላለሁ፣ ችግር የለው። ጥሩም ጎን መጥፎም ጎን አስቀምጡልኝ። ያው እንደነገርኳችሁ በቅርቡ ሀገር ገቢ ነኝ። እንግዲህ ሀገሬን እጠቅማለሁ ብዬ አስባለሁ ማለት ነው። ምን ልበላችሁ፣ ሌላ ምን ልላችሁ ነበር? አዎ ዘፈኑ ግን ጠፍቶብኛል። የእውነት ዘፈኑ ጠፍቶብኛል። ምን ነበረ የአሸናፊዎች ዘ በነገራችን ላይ ዘፈኑ ብዙም አያዳምጥም፣ ግን ይሄን አውቀዋለሁ። ጠፍቶብኝ ነው ማለት ነው። የቴዲ አፍሮም አለ ምንድን ነው ያለው? ዋሊያ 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 እንዲታሰርኩ በልበልበልበል። እኔ እኮ ከእናንተ ጋር ሰው ማለት ነው። እውነት እኮ ነው። ልክ በቃ ምን ልበላችሁ፣ አሁን የሌላ ሰው ቻናል ላይ ቢሆን እንደዚህ አላወራም፣ ግን ከእናንተ ጋር ሲሆን ልክ አብሮ እንደኖረ ሰው አለ አይደለ? በቃ እንደዛ እኮ ነው የሚያደርገኝ ማለት ነው። እና በቃ ከዚህ በላይ እንዳላዝጋችሁ የነበረን ቆይታ ይሄን ይመስላል። ላይክ እያረጋችሁ ጀቡቲ ሼር በኢሞ በዋትሳፕ በፌስቡክ ያው ብዙም ኢትዮጵያ ሰው ዘንድ ብዙም አይዳረስም። ስትራክ አለበት። ስትራክ ስላለበት ብዙም ሰዎች ጋር አይደርስም። የመድረስ ድሉ አነስተኛ ነው። ኢንሻላህ ስትራኩ ደግሞ ሊነሳ አንድ ወር ከምናምን ቀርቶታል። አንድ ወር ከምናምን ቀርቶታል። ስትራኩ ይነሳል። ስትራኩ ሲነሳ እንግዲህ እኔ ሼር አድርጉልኝ ባልላችሁ ዩቱብ ራሱ ሪኮመንድ ያደርገኛል፣ ዩቱብ ራሱ ያሰራጨኛል ማለት ነው። አሁን ግን ስትራክ ምቀኞች፣ እነዚያ የምቀኛ ሰፈር ልጆች ስትራክ ልከው እኔ ጀሙቲ ከዩቱብ መንደር አስተፋለሁ ብለው ነበር። እኔ ደግሞ እህታችሁ ምን አረኩ ተፋለምኩም። ደግሞ እኔ ታቁኛላችሁ፣ በአማርኛ እኮ አይደለም የምቸካቸው ከዩቱብ ጋር ከዩቱብ ካምፓኒ ጋር ማለት ነው። በእንግሊዝኛ እየተቸካቸው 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 ሞኔታይዜሽን አስመለስኩት። እነሱ ግን ከዩቱብ በመንደር ምጠፋ መስሏቸው ነበር።
ያጠፋሁ እኔ ልጅ እኔ እኮ ጀግና ልጅ ነኝ። እኔ እኮ ኢትዮጵያዊ ነኝ። እኔ እጅ አልሰጥም፣ አልሸነፍም። እኔ የዋልያ እና በብዙ በነገራችን ላይ ብዙ ትግል በኋላ ነው ይሄ ዝም ብሎ ውጤት አልመጣም። ዩቱቡም ማለት ነው ያኔ ብዙ ስለ ኢትዮጵያ የማታውቁ ልጆች ትኖራላችሁ፣ ግን ዩቱብ አሁን ሞኔታይዜሽን ካነሳብኝ በኋላ ወላሂ ብዙ አልኩኛል። እዛ የሆነ የምጽፈው ነገር አለ የሆነ ገስል እንደገና ቪዲዮ ሰርተሽ ላኪ ብሎ ቪዲዮም ሰርቼ እንግሊዝኛው አልችልበት አማርኛ ተቆላት ምን ብዬ እሱን ውድቅ አደረገብኝ። ተቀባይነት የለውም ወሬሽን አለኝ። ወይ ኢትዮጵያ አይማረግን እኮ ምን እንዳለኝ ታውቃለች? ወሬሽ በማይገባ ቋንቋ ነው ያወራሹ። አሁን አማርኛ አይገባም፣ ይገባል የተነገረ ስለሆነ በማይገባ ቋንቋ ስለዋራሹ ለጊዜው አንድ ቀበልም ይጻፈልኝ። እኔ ደግሞ ጀምት ትቀበለኛለህ ወደህ ነው እያልኩት ማለት ነው። እንግዲህ አፈርድቼ አብልቼ ተፋልሜ ተፋልጬ አመጣሁት ማለት ነው። ይሄ ይመስላል ይሄው አራት ከደስታ አንጻር ነው። ምንም ነገር አልፈልግም፣ ኮሽታ አልፈልግም። እኔ ኮሽታ አልፈልግም፣ ከደስታ አንጻር ነው ያወራሁት። ይሄው ወሬ ማለት ነው ሚስጥር፣ የልቤ ሚስጥር ያደረኩትን የተናገርኩት ከደስታ አንጻር ነው። ጀሙቲ ዛሬ ምን ፈታለች ምን ቅማለች የሚለኝም እንደማይጠፋ እርግጠኛ ነኝ። ኦኬ ችግር የለውም፣ ለዛሬው እችላችኋለሁ ማለት ነው። እና ዛሬ ያው በቃ ምንም አልቀመስኩ ምንም አልጠጣሁም፣ ግን ደስታ ነው ያሰከረኝ። ደስታ ያሰክራል። ሀዘን ያው እንትን እንደሚለን ሁሉ ደስታ ደግሞ ያሰክረናል ማለት ነው። ራሴን እኮ እየጠበኩ አይደለም የሰውን ሚሳጅ አላደርግም፣ እንቅልፌን በስነ ስርዓት አልተኛም። በጣም እንትን እየተበላሸሁ መጥቻለሁ። ለማንኛውም እወዳችኋለሁ እያለሁ ባይ ባይ። ብዙ እንትን አልበላችሁ እንዳላስ